ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ታንክስጊቪንግ ዲነር ነው ያዘጋጀሁት። በጣም ቆንጆ ሁሉንም አይነት እንግዲህ ታንክስጊቪንግ በአሜሪካን ሀገር በጣም የሚያከብሩት ታይም ነው። የኛ ደግሞ እንግዲህ ጾም መያዣ፣ በዛውም ከክትፎ ከአይቡ ከጎመኑ ሁሉ በቃ ሁሉ ዝግጁ ከኤልዳና ዩቲዩብ የምታገኙት ቆንጆ የምግብ ስታይል የተመጣጠነ የምግብ አይነት ነው። ሰብስክራይብ እያደረጋችሁ ቤተሰብ እንሆን። እንዲሁም የነበራችሁ ስለ መልካም ቀን አስተሳሰባችሁ ሁሉ በጣም አመሰግናለሁ። ሰብስክራይብ በማለት ቤተሰብ እንሆን። እዚህ ጋር መጀመሪያ ያዘጋጀሁት ሰላጤ ነው። እዚህ መሳሪያ ያለው እዚህ ጋር ደግሞ ቆንጆ ዲዘርት አዘጋጅቻለሁ። የዚህን ረሲፒ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። በጣም የሚጣፍጥ ቆንጆ ለቁርስ የሚሆን ነው። እዚህ ጋር ደግሞ ስዊት ፖቴቶ ነው። ስዊት ፖቴቶ አዘጋጅቻለሁ። እዚህ ጋር ተርኪያችን የሁላችሁ ተሞሽሮ እንግዲህ ቆንጆ ሆኖ መጥቷል። ያው እንጀራችንም እንግዲህ መቅረት የለበትም። ይኸው እንጀራችን ቆንጆ እንጀራ ጋገርኩት። አሁን እያነሳው አሳያችኋለሁ። ሀፒ ታንክስጊቪንግ ኤቭሪዋን፣ ለሁላችሁም ብያለሁ። ሰብስክራይብ ያደረጋችሁ ቤተሰብ እንሆን። እንዲሁም ለሁላችሁም መልካም ጊዜ። ሲዩ ኔክስት ቪዲዮ ባይ።